እሁድ ገበያ ተጀምሯል። ሪም አሌክስ ነኝ። እንደሚታወቀው እንግዲህ በሀገራችን የተለያዩ ክፍያዎችን ኦንላይን መፈጸም እንዲሁም ደግሞ የተለያዩ ግብይቶችን ኦንላይን ማድረግ በጣም እየተለመደና እየተስፋፋ ነው። ክፍያዎችን ደግሞ እንግዲህ በጣም ቀላል የሆነ ፔይመንት ባዘጋጀው ቻፓ፣ በተጨማሪ ደግሞ የተለያዩ ግብአቶችን እያመረተ ለደንበኞች የሚያቀርበው የኢስት አፍሪካ ሆልዲንግ ትሬዲንግ ዛሬ ፓርትነርሺፓቸውን እንግዲህ ይፈራረማሉ። ወደ ውስጥ ገብተን ፕሮግራሙ ምን ይመስላል የሚለውን አብረን እንከታተላለን። አብረን እንግባ። ጥሪያችንና ክብራችሁ ስለመጣችሁ እናመሰግናለን። ዛሬ እንግዲህ በኢስት አፍሪካ ትሬዲንግ ሃውስና ቻፓ ፋይናንሻል ቴክኖሎጂ መካከል የሚደረግ ታሪካዊ የጋራ ስምምነት ቀን ነው። ይህ የጋራ ስምምነት እንግዲህ በዚህ በኢኮሜርስ ፕላትፎርም በቅርቡ የምንጀምረው የኢኮሜርስ ፕላትፎርም መሰረት ወይም ደግሞ ፋውንዴሽን እንዲሆን የታሰበ ነው። እንደዚሁም ደግሞ በሀገራችን የቴክኖሎጂ ስርዓት ከማዘመን አንጻር አንዱ ግብዓት የሚሆን ነው። እንደዚሁም በቢዝነሳችን ውስጥ ከፍተኛውን አስተዋጽኦ የሚያደርግ ነው። በቅድሚያ ለፓርትነርሺፑ እንኳን ደስ ያለ። እንኳን አብሮደስ አለን። አመሰግናለሁ። እስኪ የኢስት አፍሪካ ትሬዲንግ እንግዲህ በበሽ ገበያ ምን አይነት ስራዎችን ነው የሚሰራው? መጀመሪያ ለደንበኞች ምን አይነት ነገሮችን ያቀለለ? ኢስት አፍሪካን ትሬዲንግ ሃውስ በኢስት አፍሪካ ሆልዲንግ ስር ያለ በንግድና ስርጭት ላይ ተሰማርቶ የሚገኝ ድርጅት ነው። ሰው ላለፉት 25 ዓመታት ኢስት አፍሪካ ሆልዲንግ የሚያመርታቸውን ያው የእርሻ በእርሻው በፋብሪካዎቹ የሚያመርታቸውን ምርቶች ከፋብሪካው ለነጋዴዎች ወይም ለቸርቻሪዎች ባሉት ከአስር በላይ ቅርንጫፍ ላለፉት 25 ዓመታት ምርቶቹን ሲያከፋፍል ቆይቷል። ምርቶቹን በስማቸው ታውቋቸዋላችሁ። ለምሳሌ በትኩስ ሆት ቤቨሬጅ ውስጥ እንደ አንበሳ ሻይ፣ ጥቁር አንበሳ ቡና፣ የቤት መጠበቂያ እንደ ክራውን የዱቄት ሳሙና፣ የሶላር ልብስ ሳሙና የመሳሰሉት፣ እንደዚሁም ደግሞ መዋቢያ የተለያዩ የፐርሰናል ኬር ፕሮዳክቶችን ለቸርቻሪዎች ሲያከፋፍል ቆይቷል። አሁን ደግሞ ላለፉት 7 ዓመታት በሽ ገበያ የሚል አዲስ ብራንድ ፈጥሮ ከፋብሪካዎች ቀጥታ ደግሞ ለተጠቃሚዎች በጅምላ ማድረስ የሚችልበትን አዲስ ፕላትፎርም ይዞ በጅምላ ሲመጣ ደግሞ በጅምላ ለሚገዙ ተጠቃሚዎቻችን በሽ በቅናሽ ብለን አዲስ ፕላትፎርም ይዘን ላለፉት 6-7 ዓመታት ስንሰራ ቆይተናል። ተመልካቻችን፣ አሁን ደግሞ ከቻፓ ቢዝነስ ኤንድ ፓርትነርሺፕ ማናጀር ጋር የሚገኘው በመጀመሪያ እንኳን ደስ አለሽ። ሰላም፣ እንደምን አረፈች። ዛሬ እንግዲህ የፓርትነርሺፕ ላይ ተገኝተናል እና እስኪ በመጀመሪያ ይህ ፓርትነርሺፕ ለምንድን ነው የተፈለገው? ምን ለመቅረፍ ነው ይህ ፓርትነርሺፕ የጀመራል? እሱ እንደምታውቁት እዚህ ሀገር ውስጥ ብዙ ጊዜ ፔይመንት ሲፈጸም፣ አሁን የንግድ ባንክ ይሁን አቢሲኒያ ይሁን እንደ ቢዝነስ ኦነር ከሁሉም ጋር አካውንት ያስፈልጋችኋል። ግን እንደ ቢዝነስ ኦነር ይህን ሁሉ ባንክ ደግሞ ማኔጅ ለማድረግ በጣም ይከብዳል። ስለዛም ቻፓ ፋይናንሻል ቴክኖሎጂስ የሚመጣው እና የሚገባው እዚህም ላይ ነው። እኛ እስካሁን ድረስ ከ18 ባንኮች ጋር ፓርትነርሽፕ ጀምረናል፣ ኢንትግሬት አድርገናል። ስለዛም እንደ ቢዝነስ ኦነር አንድ ባንክ አሁን ለምሳሌ ዘመን ባንክ ተጠቃሚ ከሆኑ ዘመንን ብቻ ሬጅስተር ያደርጉና ካስተመሮቻቸው ማንኛውንም ባንክ ቢጠቀሙ ወደዛው አንድ አካውንት ይገባላቸዋል ማለት ነው። ስለዛም ዛሬ ደግሞ በበሽ ገበያ ሱቅ አላቸው፣ ዲሊቨሪ አላቸው፣ አሁን ደግሞ ኢኮመርስ ሊጀምሩ ነው። ሶ ኢኮመርስ ዌብሳይታቸው ላይ እንደ ካስተመር የምትፈልጊውን እቃ መርጠሽ እዛው ላይ ክፍያሽን መፈጸም ትችያለሽ። ከሱም አልፎ ደግሞ ሱቃቸው ውስጥም ከሄድሽ ኪዩአር ኮዳችንን ተጠቅመሽ ስካን አድርገሽ ክፍያ መፈጸም ይቻላል። ለዲሊቨሪውም እንደዛው፣ ለካስተመሩም ለቢዝነስ ኦነሩም ክፍያም በደንብ በቀላሉ ለማካሄድ ነው እና ለማቅለል ነው። ቻፓ እንግዲህ የዛሬ ከተዋወቅንና መነጋገር ከጀመርን ረጅም ጊዜ ሆኖናል። ዋናው መሰረቱ ቅድም ካለው ካነሳ ነው። የኛ የንግድና የስርጭት ታሪክ ተነስተን እንግዲህ አገራችን ብቻ ሳይሆን ዓለም በሙሉ ወደ ፋይናንሻል ኢንክሉዥን እየሄደ ነው ያለው፣ ዲጂታል ትራንስፎርም እያደረገን ያለ ነው እና እኛም ያንን ተከትለን እነዚህን አሁን ያሉንን ምርቶች ከበፊት እኛ ባሉን ቅርንጫፎች ተጠቃሚዎች መጥተው ነበረ እኛን ይገዙን የነበሩት። አሁን እኛ ወደ እነሱ ለመሄድ
የምንችልበትን አዲስ ፕላትፎርም ያዘጋጀን በሚቀጥለው አሁን በሚመጣው የአዲሱ አመት እንግዲህ ለኢትዮጵያ ህዝብ የምናበስረው አዲሱ ስጦታችን ይሄ ነው የሚሆነው ማለት ነው። ቤታቸው ለማድረስ በሚመጣበት ሰዓት ያንን አሰራር ከክፍያ አንጻርና ገዢዎቻችን ለኛ የሚከፍሉት አቅራኛም ደግሞ ለአቅራጆቻችን የምንከፍልበትን ሰንሰለት ዲጂታላይዝ አድርጎ የምንሰራበትን ፕላትፎርም ያስፈልገን ነበረ። ለዛ ደግሞ ቻፓ ጥሩ ፓርትነር ሆነን ስንጠናና ቆይተናል። እኛም እነሱም ደግሞ እኛን ሶ ለዚህ ለኢኮሜርስ ፕላትፎርም ፓርትነሮቻችን እንዲሆን መርጠውናል። ያው የመጀመሪያው ይሆናሉ ማለት ነው። እስካሁን ድረስ እንደ አገራችን ውስጥ ኢኮሜርስ ፕላትፎርምስ የለም ብዙ እና በሽገበያ ደግሞ ኢዝ ዋን ኦፍ ዘ ፈርስት ኢኮሜርስ ዌብሳይትስ ለአግሪኮልቸርም ለፉድ ዲሊቨሪዝም እና ለተለያዩ እቃዎችም የጀመረው እና ይሄ አክቲቭ ሆነ ማለት እና ውጭ ሀገርም ያሉት አሁን ዳያስፖራም ኮሚኒቲው ኢትዮጵያ ላሉ ቤተሰቦቻቸው ከዛው ከፍለው ዲሊቨር ማድረግ ይቻላል ወደ ቤተሰቦቻቸው ቤት። ሶ የዛሬ ፓርትነርሺፓችን ደግሞ ከበሽገበያ ጋር አንደኛው ምክንያት ምንድነው? እነሱም በጣም ታዳጊ ኩባንያ ናቸው። ኢምፓወር ማድረግ ነው የኢትዮጵያንም ህዝብ የሚፈልጉት፣ እኛም ኢምፓወር ማድረግ ነው የምንፈልገው። ስለዚህ የሁለታችንንም ሀሳብና አላማ አብሮ የተገናኘ ስለሆነ ነው። ፓርትነርሺፑ ለምን ያህል ጊዜ ቆያለ? ወደፊትስ ምን አይነት ፕሮጀክቶችን አብራችሁ አቺቭ ለማድረግ አስባችሁ? ፋይናንሻል ትራንዛክሽን ወይም ከክፍያዎች ባለፈ በጣም ብዙ ስራዎችን ነው ቻፓ የሚሰራው። አንደኛው የፔመንት አሰራራችንን በማቃለል የማሳለጥ ስራ። ለምሳሌ በነግራችሁ አሁን እኛ ከብዙ ባንኮች ጋር ብዙ ቅርንጫፎች ኖሮን ነው የምንሰራው። ሶ እነዛን ቅርንጫፎች አንድ የማሳለጥ ስራ ይሰሩልናል። ከከስተመሮቻችን ጋር ደግሞ በተገናኘ ያለውን መረጃ እንደዚሁም ደግሞ ሂሳባችንን አግሪጌት አድርጎ በአንድ ቦታ ሰብስቦ የተሻለ የሆነ እይታ ሊሰጠን ይችላል። እንደዚሁም ደግሞ ያው በጣም ፎርማል ኢኮኖሚ ውስጥ ለተሰማራ ያው በደንብ ትራንስፓረንት ሆኖ የት እና እነማን የሚሉትን አሰራራችንን ለኛም እንደዚሁም ደግሞ ለሁሉም ለፐብሊኩም ግልጽ አድርጎ ሊያሳይ የሚችል የአሰራር ሶ ትራንስፓረንሲን እንደዚሁም ደግሞ ተቋማዊ አሰራርን የሚደግፍ ሂደት ነው ማለት ነው። ሶ ከቻፓ ጋር ይሄ አሁን ላልተወሰነ ጊዜ ተፈራረምነው ፊርማ ነው። ሶ እኛ እስካለንና ስራው እስከሚቀጥል ድረስ አብረን እንሰራለን። የመጀመሪያ ዙር ፊርማን ያደረግነው ከዚህም በኋላ ሌሎችም አገልግሎቶች ይሰጣሉ ቻፓ። ሶ ደረጃ በደረጃ ያንን እያሳደግነው የምንሄድበት ኮንትራክት ተፈራረምነው። በዚህ ፔመንት ደግሞ ምን ያክል ድረስ መሄድ ይቻላል? ምን ያክል ቀላል ነው ይሄኛው የፔመንት አፈጻጸም? ፔመንት አፈጻጸሙ በጣም ቀላል ነው። አሁን እስከ ምትፈልጊውን ያህል እንኳን ከፍለሽ በአንድ ጊዜው ነው ወደ እነሱ አካውንት የሚገባላቸው። እንደ ካስተመር ምትፈልጊውን ዋለት እንዳልኩሽ ቴሌብርም ይሁን አቢሲኒያም ይሁን እንደውም ቴሌብርም መጠቀም ካልተፈለገ ቶፕ አፕ ከማድረግ ይልቅ ራሱ የምትፈልጊውን ባንክ መርጠሽ ቶሎ መፈጸም ትችያለሽ። ክፍያ ዊዝን 0.1 ሰከንድስ ነው ክፍያው የሚሃፕን የሚያደርገው። ለእነሱም ደግሞ በአንዴው ነው አካውንታቸው ውስጥ የሚገባው። እንደምታውቂው ባንክ ቱ ባንክ ትራንስፈር አንዳንዴ ችግርም አለው፣ የኔትወርክ ኢሹም አለው። በእኛ በኩል ይሄን ሁሉ አንስተናል እና በቀላሉ ካስተመርም ጥሩ ኤክስፒሪየንስ ይኖረዋል ማለት ነው። መልካም። በዚህ ፓርትነርሺፕ ደግሞ እንግዲህ ወደፊት ምን አይነት ስራዎችን ለመስራት አስባችኋል? ሶ እስካሁን በበሽገበያ ነው የጀመርነው። በበሽገበያም የምንጀምረው በቃ ስራችንንም ለማየት እንዴት እንደሆነ ቀላል እንደሆነ እንዲያውቁም ነው። ግን ከዛ በኋላ ወደ ኢስት አፍሪካ ትሬዲንግ ደግሞ እንገባለን። ሶ ከነሱ ጋር ደግሞ ገባን ማለት ወደ ሲሚንቶ ድርጅታቸው ይሁን ኤክስፓንሽን ወደ አግሪካልቸራቸውም ይሁን የተለያዩ ሴክተር ነው ያላቸው። ይሄ ትልቅ ኩባንያ ነው፣ የተከበረ ኩባንያ ነው። እና አሁን በበሽገበያ ጀመርን እንጂ ሁሉም ሴክተር ውስጥ ለመስራት ነው አላማችን። ፓርትነርሺፑ ለምን ያህል ጊዜ ነው የሚቆይ? ፓርትነርሺፑ God willing, እስከ ዘላለም ነው። ሶ ኮንትራክታችንም እስካሁን ድረስ እስከ 2 ዓመት ድረስ ነው። ግን ይሄ ሁሉ ሪኒው የሚደረግ ነገር ነው። እንዳልኩሽ ብዙ ጊዜ እንደ ቢዝነስ ኦነር በቃ ማአት አካውንት ነው የምትከፍችው። አንዱ ባንክ ውስጥ እንኳን 4 አካውንት ሊኖርሽ ይችላል። ግን በእኛ አንድ አካውንት ብቻ ሬጅስተር አድርገሽ ከስተመሮችሽ ከሁሉም ነው ማንኛውንም ባንክ መርጠው
ክፍያ ሲፈጽሙ ወደዛች አንድ አካውንት ነው የሚገባላቸው። ለዛ በጣም የነሱንም ስራ አቀለልን ማለት ነው። ከሱም አልፎ ደግሞ ቻፓ ዳሽቦርድ አለ። ዳሽቦርዳችን ደግሞ በዴታ አኩዚሽን ነው። ሶ እኔ ወይም አንቺ ከአዲስ አበባ ከፍለን ከበደ ከናዜ ቢከፍልም ማየት ይችላሉ እንዴት እንደሆነ ከተለያዩ ክልል ውስጥ ኢትዮጵያ ውስጥ እድገታቸው እንዴት እንደሆነ። ብዙ ካስተመሮቻቸው አዲስ አበባ ናቸው ወይስ ከከተማ ውጭ ናቸው ወይ? ይህን ሁሉ እያዩ ቢዝነሳቸውንም በእኛ ዳሽቦርድ ማሻሻል ይችላሉ። ቻፓ አስ ፓርት ኦፍ አወር ቪዥን ቢዝነሶችን ኢምፓወር ማድረግ ነው። አሁን ኢስት አፍሪካ ሆልዲንግን በሶስት መንገድ ነው ኢምፓወር የምናደርገው ብለን ያሰብነው። አንደኛው ምንድነው ከሎካል ፔመንቶች ኢት ኩድ ቢ ቴሌብር እንዳለ ሞባይል ምንላቸው ኤምፔሳ ካቻ እንዲሁም ደግሞ ኤቲኤም ካርዶች ባንክ አካውንቶች ከሁሉም አንድ አካውንት ላይ ብቻ ኢስት አፍሪካ ሆልዲንግ አካውንት ፈጥረው እዛ ላይ ገንዘብ ይገባላቸዋል ማለት ነው። ስለዚህ ኦል ዘ ሪኮንሲሊሽን ገንዘብ የሚቀበሉበት መንገድ እንዳለ በቻፓ ነው ማለት ነው ሃንድል የሚደረገው። ስለዚህ እነሱ አሁን ፎከሳቸው የሚሆነው ላይ ነው ማለት ነው ፕላትፎርሙ ላይ እና ዴሊቨሪ ላይ ነው ብቻ ነው ማለት ነው። ክፍያው ሙሉ በሙሉ የቻፓ ስራ ነው ማለት ነው የሚሆነው። ስለዚህ የእነሱን አንድ ትልቅ ሄዴክ ሶልቭ አድርገናል ማለት ነው በአንድ በኩል። ቀጥሎ ደግሞ ምንድነው የውጭ ሀገር ደግሞ ባየሮች ካሉ አሁን ቻፓ ውስጥ ምናለ ቪዛ ማስተርካርድ እና ፔፓል አለ። ስለዚህ አሜሪካንም ሀገር ያለ ሰው ካናዳም ያለ ሰው አውሮፓም ያለ ሰው እንዳለ ከኢስት አፍሪካ ትሬዲንግ በበሽ ገበያ ላይ ገብቶ መግዛት ይችላል ማለት ነው እና ዴሊቨሪም ደግሞ እነሱ ማድረግ ይችላሉ ማለት ነው። ስለዚህ ይህ ማለት ምንድነው ያላቸውን ከስተመር ከሚሊዮኖች ወደ ቢሊዮኖች አፈደግ ነው ማለት ነው ቤዚካሊ። ሶስተኛ ደግሞ ምንድነው የግዢዎቹን ሎኬሽን የግዢዎቹን አንዳንድ ዳታዎች በቻፓ ዳሽቦርድ ላይ ማየት ይችላሉ። ይሄ ምን ይጠቅማቸዋል ለሌላ ጊዜ የኔ ከስተመር ኬት አካባቢ ነው ሞር ኮንቴንት ያደረገው የሚለውን አይተው ዳታ ድሪቭን የሆኑ ዲሲዥኖችን ማድረግ ይችላሉ ማለት ነው። ስለዚህ ይሄ ማለት ቢዝነሱን ሞር ያፈድገዋል ማለት ነው። ስለዚህ ዊ አር ቬሪ ሃፒ ከጀርባችን ሆነው በቻፓም ሳይድ በበሽ ገበያም ሳይድ ይሄ ነገር እንዲሳካ ላደረጉት ትልቅ ምስጋና አለኝ። አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ። ቴንክ ዩ። በዛሬ በእሁድ ገበያ ፕሮግራማችን ኢስት አፍሪካን ሆልዲንግ ትሬዲንግ ከቻፓ ጋር ፓርትነርሺፓቸውን ይፋ ያደረጉበትን ፕሮግራም ወደ እናንተ አስተላልፈናል። በዚህ ጥምረታቸው እንግዲህ ኢስት አፍሪካን ሆልዲንግ ትሬዲንግ በሚያቀርባቸው በተለያዩ ምርቶቹ በሽ ገበያ ላይ ደግሞ ያሉ የተለያዩ ነገሮችን ደንበኞች በቀላል ክፍያ የሚያገኙበትን መንገድ ለመስራት ይጓዛሉ ማለት ነው። ቤት ድረስ እንግዲህ ደንበኞች የሚፈልጉትን ነገር የሚያገኙበት ሲስተም እንደሚጀምሩም ነግረውናል። በዚህ ጥምረታቸው እንግዲህ ደንበኞች በሽ ገበያን አስመልክቶ ከቻፓ ጋር በመተባበር በቀላል ክፍያ የተለያዩ ያሉትን ምርቶች የሚያገኙበትን ሁኔታ ያስፋፋሉ ማለት ነው። ከዛም በመቀጠል ደግሞ ቤት ድረስ ደንበኞች የፈለጉትን ነገር ኦርደር አድርገው ክፍያቸውን ፈጽመው እንደሚያገኙ ሰምተናል። እስካሁን ድረስ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉ ስለነበረ እጅግ አድርገን እናመሰግናለን። መልካም ቆይታ።